የተጀመረውን መነሳሳት እንዴት ይገልጹታል? የጠቅላይ ሚኒስትሩ ኢኒሼቲቭ እጅግ በጣም ማደንቀውና መጠብቀው ነው። የኢትዮጵያ ባህር ኃይል እንደገና ታላቅ ነው። ኢትዮጵያን ታላቅ ለማድረግ እንደገና ተነስቶ ወደብ ተገኝቶ የኢትዮጵያ ባህር ኃይል ተመስርቶ ሳላይ ባልሞት ደስ ይለኛል። አንድ እሱ ነው። ሁለተኛ ወደብ ማግኘት ጂኦግራፊካል ኢኮኖሚካል ሂስትሪካል ሌጋል ፋክተርስ አሉ። ይሄ ጂኦግራፊካሊ እኛ ብታየው አሁን እዚህ እንት ላይ ብታየው ኢትዮጵያ ከጅቡቲ ወደዛ ዱሜራ አካባቢ ራስ ዱሜራ አካባቢ ሚኒሙም ኦፍ 60 ኪሎ ሜትር ወደዛ አለ። ይሄ 60 ኪሎ ሜትር ራስ ዱሜራ የሚባለው አካባቢ ትልቅ ኤሪያ ነው። እዛ ብንሆን አሰብን ካልሰጡ ማለት ነው፣ አሰብን እንደገና መልሰን ልንሰጥ ካልቻል እኛ ሰጠን ብንቀበል ተቀብለውን ደግሞ ቢሰጡን ይሄ ሎጂክ ነው። ቢሰጡን ይሄን ሁሉ 1400 ማይል ምንም አያደርጉትም። ህዝብ ከህዝብ ደግሞ ምንም እንትን የለውም። አሁን ትልቁ ዋን ማን ፋክተር መሪዎች ተነጋግረው ፖለቲከኞች ተነጋግረው ይሄን አክሰስ ብናገኝ ወደብ ፍሪ አክሰስ ቱ ሲ ብናገኝ ኢትዮጵያ አንድ ትልቅ እንትን አላት። አንድ እሱ ነው። ሁለተኛ በዚህ በታች ደግሞ በኩል በአሁን ዘይላም ይባል አካባቢ አለ። እዛ የተጀመረው የዘይላም አሁን ይሄ 937 ኪሎ ሜትር አካባቢ ነው ከአዲስ አበባ። ይሄ በእርግጥ ከሁለት ፓርት ነው ያለው። አንደኛ ስለ ሬድሲ ነው እያወራን ያለ ነው። ሬድሲ ማለት ከሱዳን ጀምሮ እስከ ባቤል መንደብ ያለው ነው። ባቤል መንደብ ደግሞ ገልፍ ኦፍ ኤደን አረቢያን ሲ ከኢንዲያን ኦሽን የሚያገናኘው ነው። ያኛው ደግሞ ወደ ሜዲትራኒያን ሲ የሚወስደን ነው። እኛ ሞሮፍ ይሄ በሶማሊያ አካባቢ ያለው የዘይላ ወደብ በእርግጥ ማግኘት ከምንም ይሻላል። ወደፊት በኦጋዴን አካባቢ ያለ ጥቅም አለን፣ ስራ አለን። ገና ነዳጅ ጋዝም እናስተላልፈው አለ፣ ፓይፕ ቀብረን ለኤክስፖርት ምና፣ ይሄ ሁሉ ያ ኤሪያ ያስፈልገናል። እና አማራጮች ብዙ ናቸው። ሰጥቶ መቀበል የተባለው በትክክለኛ ሰጥቶ መቀበል ትልቅ ነገር ነው። ይሄ እኛ ኢትዮጵያ ውስጥ በጣም ድንግል መሬት አለን። እኛ ኢትዮጵያ ውስጥ ብዙ የውሃ ሀብት አለን። ምን አለ ኤርትራ መንግስት ከዚህ ጌርድ አለን፣ ጌርድን የመሰለ ተቋም አለን። ጠቅላይ ሚኒስትሩ ያሉት እንደ አማራጭ ወሰዱት ማለት ነው። ህዳሴ ግድብ፣ ቴሌኮም፣ አየር መንገድ አየር መንገድ አለ። ከዚህ ለኤርትራ ህዝብ ጥቅም ሲባል ከዛ ኦኬ፣ ይሄን ቶ ከሚፈሱት ወንዞች አንዱ ተሰጡት። ኤርትራ የሚያስፈልጋትን ሙሉ ለሙሉ የሚያስፈልጋትን ትንገንብታ ብትጠቀምስ? እንዲህ አይነቱን ሰጥቶ መቀበል ብንጠቀምና ይሄን ዝም ብሎ የተቀመጠ ኤሪያ እኛ በወደብነት ብንጠቀምበት ምን አለ? እና ይሄ ትልቅ አሁን የመሪዎች ግንኙነት ነው፣ የትልቅ ሰዎች ግንኙነት ነው፣ የፖለቲከኞች ግንኙነት ነው። ስለዚህ በዚህ በኩል ያለው እንደሚታየኝ ከዚህ ይልቅ ትልቅ ትኩረት ሊሰጠው የሚቀር ራስ ዱሜራ ቢሰጠን ምን አለ? ራስ ዱሜራን አሁን እዚህ በደንብ አትታየህም እንጂ በጣም ቅርብ የሆነች በባቤል መንደብ አጠገብ የነበረች ስትራቴጂካል የሆነች ቦታ ነች። ከ11 በላይ ቅድም እሱ ወንድሜ እንዳለው አገሮች አሉ። አሁን ይሄ ስትራቴጂካል የሆነ ቦታ ነው። እስያን ማን ሩቅ ምስራቅን ከአውሮፓ የሚያገናኝ መስመር ነው። እኛም ጥቅም አለን እዚህ ላይ ምን አለ የሆነ ወደብ ብናገኝ። እርግጥ ውረድ እንውረድ በሚል ይሄ እኔም የማልደግፈው ነው፣ ግን ይሄ ሰጥቶ መቀበል ማለት ለዚያም ህዝብ ጥቅም ነው፣ ለእኛም ህዝብ ጥቅም ነው። አንዱ ያለውን ለሌላው በጋራ የመልማትና የመጠቀም ጉዳይ በጋራ የማልማት ኢማጅን። እስከ ዛሬ ድረስ አሰብ ምንድን ነው ያ ሁሉ ልማት ለምቶ ያን የመሰለ ሪፋይነሪ እዛ ላይ አፈር በልቶት የሚቀረው እኛ ብንጠቀምበት፣ የኢትዮጵያ ህዝብ ቢጠቀምበት ምን አለ? ለስቴክ ኤርትራ፣ የኤርትራ ህዝብ እኮ አንድ ደም ነው። 149,000 ስደተኛ የኢትዮጵያ ውስጥ አለ። አዲስ አበባ ውስጥ ገብቶ ቁጭ ብሎ ከኛ ጋር ምንም ለውጥ የለውም። አንተ ኤርትራ ነህ እኮ አሁን አትለውም። ቡና እያፈላ እሱ ከፍቶ ታክሲ እየነዳ አብሮን እየኖረ ያለው ማን አባክ ያለው ሰው የለም እኮ የሚለውም የለም። እኔም ነገ ቢከፈት ጉርጉሱም ውሃ ስዋኝ ነው የምታገኘኝ ነገር። ስለዚህ ይሄ ኢን ዘ ሎንግ ረን የሚቀጥለው ትውልድ ይህን ማድረጉ ስለማይቀር ከአሁኑ ቢደረግ ይሄ ነገር እኔ ደስ ይለኛል። ለምን ብዙ ነገሮች ቅድም እንዳልኩት አለን። ሂስትሪካል ፋክተርስ ሂስትሪካል ሪዝንስ ምንድን ናቸው? ሂስትሪካል ከነ አጼ ቴዎድሮስ ከነ አጼ ዮሐንስ ከነ አሉላ አባነጋ የቀይ ባህር
بر እኛ ድንበራችን ቀይ ባህር ነው ብለዋል እነዚህ ሶስቱ ይሄን ነገር በታሪክ ተመለሰው ተጣነብ ተናግረዋል ጂኦግራፊካል ቀደም እንዳልኩ ነው በጣም ቅርብ ነው እዛ አካባቢ 60 ኪሎ ሜትር ነች ያችን ኤሪያ ቢሰጡና ባህሩ የጋራ ነው እዛ ብና ለማና ቤዝ ቢኖርን ኢኮኖሚካሊ እንዴት ነው ይሄን ነገር እኮ ኤርትራን ሙሉን ገንብተን ነው የሰጠናቸው ይሄን ሐላፍሰዋልና ቢያንስ እነዚህ ህዝቦች ይጠቀሙ ብሎ ማሰብ ይገባል በርካታ ዓለም አቀፍ ተሞክሮችም አሉ። እነዚህ ወደባል ባሆነው የነበሩ ሀገራት የመተንፈሻ ወደብር ያገኙበት በተለያዩ የሰጥቶ መቀበል መርሆች እሁን የሆነበት ተለያየ በርካታ ምሳሌዎችም አሉ። ሌጋል ጀስቲፊኬሽን ሌጋል ጀስቲፊኬሽን አሁን በህግ ከህግ አንፃር በዩናይትድ ኔሽን የተፈቀደ ነው። አንድ ይሄን ያህል ርቀት ያላት ሀገር ግድ የባህር መስመር ማግኘት ይችላልች። ምሳሌ ልስጥህ ጆርዳንና እስራኤል ከዚህ ከጫፍ ዛች ጫፍ ላይ ከባቤል መንደብ ጋር ዛች ጫፍ ላይ ጆርዳንና እስራኤል አንድ ከፍተህ ብታየው አሁን የአንድ ኪሎ ሜትር በማትሞላ መንገድ ነው ከዛ ከውስጥ መጣው በእቺ ቀይ ባህርን ለማግኘት ስዊዝ ካናል ላይ ቀይ ባህር ጋር አክሰስ ለማግኘት ያ እንጃ በሜትር በመቶ ሜትሮች በሚቆጠር እንት ላይ ነው ስፋት ነው ቀይ ባህርን አክሰስ ያገኙት ጆርዳንና አንተ ነው እንደ ሳውዝ አፍሪካ እና ሳውዲ አረቢያን ተዋቸው እና ሱዳንን ተዋቸው ሌሎች እንደ ግብጽ እነሱ አክሰስ ለማግኘት በጣም ጠባብ ሆነች ቦታ ላይ ነው እነሱ እኛስ ምን አለ ያችን ቦታ አግኝተን ከዛ በኋላ ኮ ኢንተርናሽናል ወተር ላይ ነው ያለ በአሁን ሰዓት ራስ ዱሜራ ላይ ጅቡቲና ኤርትራ እየተዋጉበት ነው ያለ ይሄንን ሁለቱ መንግስታት ተስማምቶ የኢትዮጵያ ጎረቤት ነው ምክንያቱም ጅቡቲ ካለኛ መኖር አትችልም በዛም በኩል አሰብንኛ ካልሰጡን እኮ ነው እኔ ስለራስ ዱሜራ ማወራው አሰብን ቢሰጡን ሰየው ነው በርካታ አማራጮች እንዳሉ ማሳያ ጭምር ነው በርካታ አማራጮች አሉ ስለዚህ አሰብን ቢሰጡን ሰጠን ብንቀበል እናልባት ፒት ኦፊሰር ያሉ አማራጮችን እንዴት ይመለከቱት ያው ለፍራንት እንደተጠቀሰው ሰጠው መቀበል መምህር ያው ጠቅላይ ሚኒስትሩ እንዳስቀመጡት ኢትዮጵያ ለጅቡቲም ሆነ ለሶማሊያም ሆነ አሁን በዳሴው ግድብ ከፍተኛ ኃይል ፓወር እናመነጫለን ለኤርትራ ፓወር በመሰጣት ለጅቡቲም መስጠት ጀምረናል ሌሎችም አፍሪካ ሀገሮች እንደዚሁ ሰፕላይ ማድረግ ጀምረናል እንደዛ ሁሉ እኛ የወደብ ጥያቄ ያለን አሁን እንዳለው በጅቡቲና በኤርትራ ማከለ ያለው ያ ቦታ ያው ቢሰጥ በመልካም ፈቃደኝነት ቢሰጡና እዛ ላይ እኛ ወደባችን ብንሰራና ናቫል ቤዛችን በዛ ቦታ ብናቋቁም የተሻለ ነገር ነው። እንደ ተባለው ደግሞ ሌሎችም ዘይላ የሚባለው ወለም የሶማሊያ መልካም ፈቃደኝነት ነው ብናገኝ እሱም አማራጭ መንገድ ነው። በጥንታዊነቱ ደግሞ አብረን ይኖር ነው ከኤርትራ ጋራ በደምም በመዋለድም አብረን በኖራችን እንደ ግንኙነታችን እሱ እንደጠቀሰው በብዛት ኤርትራውያን ኢትዮጵያ ውስጥ አሉ በተከፈተው ሰላማዊ መንገድ መተው እዚህም ኖራሉ። እኛ ምን ላይ ዘወች አይደለም ለሚልካችን አብረን ተዋልደን በደም ተሳስለውነ አሰምንም ሰቶ መቀበል መርህ ቢሰጡን እሱም ከፍተኛው አማራጫችን ነው። እኛ ደግሞ ያው ሁሉ ነገርም ከኛ የሚያስፈልጋቸው ነው የርሻ መሬትም ቢሆን እሱ እንደተጠቀሰው የሚያስፈልጋቸውን ከኛ ወስደው ያንን ኮምፐንሴሽን ወደቡን ቢሰጡን ጅቡቲም ብትሆን ያኛው ካለኛ እንትኗ ሊወሰድ የሚችል ስላልሆነ ለሌሎች ሀገሮች እንደሰጠች ሁሉ ለኛም ብሰጠን ያ ሶስቱ አማራጮች ስላሉ በነዛ በሰላማዊ መንገድ ተጠቅመን ያንን ወደብ እናገኝ ለኢትዮጵያ ለወደፊቱ ተስፋ ይሆናል ያስባለሁ። ምናልባት እንግዲህ ከታሪካዊ ዳራው አንጻር የኤርትራ አሰብና ምጽዋ ወደቦች እንግዲህ ለኢትዮጵያ የቀረቡ ናቸው። በታሪክ አጋጣሚም የኢትዮጵያ የባህር በር የነበሩ ወደቦች ከመሆናቸው አንጻር በኢትዮጵያና በኤርትራ መካከለ የነበረው ላለፉት 20 እና 30 አመታት የነበረው ውጥረት ረግቦ የሁለቱን ሀገራት ግንኙነት ምዕራፍ እንደቀየረው ሁላችንም እናስታውሰው ነውና ምናልባት ከዚሁ ጋር ተያይዞ ከቀይ ባህር ጋር ያለው ሁኔታ አሁን ላይ በኢትዮጵያ የተፈጠረው ተነሳሽነት የሁለቱን ሀገራት ሁለንተናዊ ግንኙነት
من هالباتم هزب لهزب جنينة ولا يفت أرو أون تاوي مين علنا بقت أيدك مو بوليتيكاوم هنا إقonomي ولا ليفت رميشلو أون تاوي أندمتا يولد تناجرات ولا تناوي جنينة كما أنا كرجرتي عايزو منورو بجوجون ديت الملكة تطلع النزيه للتزبوش بدم يتساسر التزبوش ناتشو النزيه للتزبوش عند بيهنو يا أفريقيا كند حيا لي هنا تفريه هنا أكوابي لي هني تلال كاي بحر بزو حبت يالو بحر نو يا صاحبتو يا نداجو يا ماينينغو بزو نغرال نيا ايتوبيا ويان با ايتوبيا سر بنا بربت جيزي كاي بحر بزو فايندينغوش بزو يا نداج في اللغان بتملكت يا عصا بزو عينت تنوش اكاهدنا لنا يا أصحابت دلهم ليرترى لما هلاكر كفتنيا إنغري أصحاب هون سه درو تهوك منبر يك أي بحر أصحابات ليون يا أصحابت اللي تبي أهز بيهد كذي علو ودزاب بيهد نهولتون هزبوش نديت نديت تتكامل كفتنيا تتكامل يا رجال شو يشلان كذي علو مرت ودزاب كذي علو مرت ودزاب بيمات نداج ودفيت ليوت عام ميتشل كهونا دقمو بيتشن ياتتكامي إتيوبيا ناتشن نتونو ليرترا إهن تاسابي عدرقو زي بزام آگر بزي آگر عاللوت بوليتيكا نيوچوم هونا هزبو راسو بسبساواوش بميدياوش إهن اگر إيهت عووج إيهت هنگر بطلي ميديان هو اللي سرى ميتشلو، إيرترا ميديام، إثيوبيا ميديام، ليلا كمسبق، ليلا كمورات يهولتون هزوج جنونات بيتناكر، دبلوماسياوي جنوناتو، بتحوق وسوج، نزي يهند أو تبى ببلو ميرو سوج سايحون، بمهوراننا سفاي على جنزابي بالله سوج، دبلوماسياوي جنوناتو بيقتل، هندو هي هوي هوي يتبال كمية باب سو وجي. عندي هنا انتن تفترة زميالو زميالو وش يالو ولتون هزبوش لما تقرر بيتشر هي يعلم من انتن ولتون هزبوش بسلام لجنان يجلالو ترندم تاين ورال ولتاتشن جنين ينت يعلم كزيف تكو تايتو عليه نجار يتهاي ونديتنو تقلع منستر عبي اندهيدو اني ارقت انياني اني عالكشالي عالكسوت ماشينو تكلم مستر بريزيدنت سياس بيت جبته بنا يتتو وش عند سيتيو أونا نووي أونا تنووي يعنى إثيوبيا تجنا تجنا نووي بلو وش يالك سنو بر جازيت إني هني أساينا بس كزاري بأمره يتكرر سمي كار يا مالت أون هو نو ينبرنا كذا ولا من تفترى يعنى نكون من لسنو من almost كو فاونديشن تسار تعلقه أنا ይሄንን ዲፕሎማሲያዊ ግንኙነት ማጠናከርና ህዝብ ለህዝብ ያለውን ነገር ድፍረት ወስዶ ድፍረት አሁን የኛ ፖለቲከኞች ደፍረው ሄደው እዛ እነዛም ቢሆኑ ደፍረው እዚህ መጣው በቃ እንቶ አይነት ያ ይሄ እኮ ያንድ እንት ነው ያን ዋን ማን ፋክተር ማለት ያቆ አንድ የሆነ ደፋር ሰው ይሄን ሊያደርግ ይችላል በየገምታሉና እንደዚህ ቢሆን ሁለቱ ህዝቦች ይጠናከራሉ ወደፊት ደሞ ማይቀር ነው የምነት ሁሉ ግዜ እኔ ፖዚቲቪቲ ማይቀር ነገር ነው ይሄ እኛሁን ብንተውም የጊዜ ጉዳይ ነው እንጂ ማይቀር ነው ማይቀር ከሆነ ደሞ ለምን አሁን አንጀምረውም ነው እና በሰላማዊ መንገድ ሁለቱን ህዝቦች አቀራርቦ ይሄን ነገር ቢፈጠር ነው በጣም ደስ ይለኛል እንግዲህ ይሄንን ተነሳሽነት ተመልክቶ እሺ ህዝቦች ምንም ችግር የለባቸው የኢትዮጵያና የኤርትራ በደምና በ غابچا تاسرو لزلاله مينورن زا ايتوبيا ل زيال توالدنال ازبوچ چگري لباچو منگستاتنا پوليتيكاو نو حزبون بكيلا بدنبر گدبوتالو سنجي حزبو فقر نو بالفو وايت اندونه سوند تکسو تکلاي مسترو بيدو گزي يي ارترا حزب انديت نو مريت لا ايت اندبالل نو تکلاي مسترو يني تکبلو يسايياس مسيمتو يي ايتوبيا حزب انديت ارگو نو تکبلو ከዛም በኋላ የኢትዮጵያ ህዝብ አይሮፕላን ወረፋ ኤርትራ ላይ ሄድ ከኤርትራ ወደ ኢትዮጵያ ለመጣት የነበረው የአይሮፕላን ወረፋ እንዴት እንደነበረ ህዝቡ ፍቅር አለው በውጭ ሀገር ብንሄድ በስደት ያሉ ኢትዮጵያኖች ኤርትራውያኖች ፍቅር ናቸው ከፖለቲካው ግርግርና ጅምታ በስተቀር ፍቅር ናቸው በውጭ ሀገር
እንደው ምናልባት ከዚህ ከህዝብ ለህዝብ ግን የዳበረ በታሪክም የነበረ በአንድ ወቅት አንድ ሀገር የነበረና በታሪክ አጋጣሚ የተለያየ ህዝብ እንደመሆኑ አሁን ላይ ይሄን የህዝብ ለህዝብ ግንኙነት ደግሞ የበለጠ ለማሳደግ ምናልባትም ይህ ኢትዮጵያ ወሰደችው ተነሳሽነት በአንዳንዶች ዘንድ የጦርነት ጉሰማ አድርገው የሚወስዱ አካላት አሉ። ፍጹም የኢትዮጵያን ልማትና እድገት በልጽግናዋን የማይሹ አካላትና ይሄ ደግሞ ለኤርትራውያን እህት ወንድሞች የማይሆን መልእክት የሚያስተላልፍበት ሁኔታ ይኖራልና ምናልባት አሁን ኢትዮጵያ የጀመረችው ተነሳሽነት ኤርትራውያን እህት ወንድሞች በምን መልኩ ነው ሊረዱት ሊገነዘቡት የሚገባው? ኤርትራ ህዝብ ቀደም ሲል እንደተናገርነው ሁሉ በደምና በጋብቻ በሁሉ ነገር የተሳሰረ ደም በደም የተሳሰረ ስለሆነ የኢትዮጵያን ፍላጎት እንደማይቃወም ተስፋ እናደርጋለን። ምክንያቱም ኤርትራ ህዝብ ከኢትዮጵያ ጋር ባለው አንድነት መሰረት ኢትዮጵያኖች ኤርትራ ውስጥ ወይ ደግሞ ወደብ ቢጠይቁ ፍላጎታቸው የበለጠ ተነሳሽነት ያላቸው መሆኑን የሚያሳይ መንፈስ ይኖራቸው ይገባል። ምክንያቱም አሁን ተፈጠረው ጉዳይ ወደፊት ሊኖር አይችልም። በዚህ ትውልድ ላይ ተፈጠረው ግን ይቀጥላል ሊቀጥል ስለማይችል በዛን ጊዜ ህዝብ ለህዝብ ተሰስሩ ከዚህ መሰረቱ እንዲይዞ ከሄደ የሚቀጥለው ትውልድ ካለው ተነሳሽነት አኳያ ያለውን ልዩነት ያጠባዋል ብዬ አስባለሁ። ለተናት የኤርትራ ህዝብ እንደው ይሄን ጉዳይ እንዴት ነው ሊመለከተው በምን አግባብ ነው ምላሽ ሊሰጥበት የሚገባው ይላል? ኤርትራውያን አሉ ቀላል አይደለም። ብዙ ኤርትራውያን ይሄን ሰላም የሚሻ ብዙ ነው ያለው። በውጭ ሀገር ያለው ምሁር አለ። ያን ምሁራን ማሰባሰብ ነው። ውጭ ያሉት ምሁራኖች ማስረዳት ነው። ታሪክን ማስረዳት ነው። ያለው የእንትን ዳራ ለሁለቱም ሀገሮች የጋራ ጥቅም የሚሆን እንደሆነ አድርጎ የተለያየ ኮንፈረንሶችን በውጭም በአገር ውስጥም ማዘጋጀት ነው። ኢትዮጵያ ውስጥ እኮ በተለያየ ቋንቋ ያዘጋጀ ኤርትራውያን እንዲሰሙ ብታረክ ይሄን ማለለካ ይላሉ። በውጭ ሀገርም እንደዚህ ባለ ኮንፈረንስ ያዘጋጀ በተለያየ ነገር በሚዲያ ብታሰማ እኛ ራሳችን በመናስተላልፉ የኢትዮጵያ ህዝብ ራሱ የኢትዮጵያ ሚዲያ የኢትዮጵያ ምሁራን በሚያስተላልፉት መልእክት እዛም ይሄም ማለለካ ለምን እንደዚያ ነው ምንድነው እኛ ወረድ ምንባባለው ለምን በሰላማዊ መንገድ ያና መንግስት ሊያስገድዱ ይችላሉ እነሱም ራሳቸው። ስለዚህ በተቻለ መጠን ምንድነው እኛ ፍቅር ማሳየት ነው። ኤርትራ ህዝብ እኮ ፍቅር እኮ ነው። እኔ እዛ ይሄና 10 ምናምን 20 አመት ስኖር እኮ ልዩ ህዝብ እኮ ነው ኤርትራ ህዝብ። ግን ምንድነው የያዘው ይዞት ነው ችግር አለ። ችግርን ተቋቁሞ ነው የሚኖር። ስለዚህ ሁለቱን ህዝቦች ለማገናኘት የተለያየ ኮንፈረንሶች የተለያየ ተልእኮዎች የተለያየ ዲፕሎማሲያዊ ግንኙነቶች ማድረግ በቀላሉ እነዚህ ሁለት ህዝቦች ማገናኘት ይቻላል። እንደገና አግሪቷን ዩኒፋይድ ማድረግ ይቻላል። ሁለቱን ማግሪ ዩኒፋይድ ማድረግ ይቻላልና አማራጭ ተጠቅሞ ኮንፌዴሬሽን ብንገናኝ ምንድነው የራሳቸውን የሚመስላቸውን ተቋማት በራሳቸው ገንብተው የጋራ ሊያኖርን በሚችል መልኩ ደግሞ ከኛ ጋር ግንኙነት አድርገን የአንድ የጋራ አገር ቢኖርን ከዚህ ፈፊት እንደነበረው በሚፈልጉት መንገድ የራሳቸውን እንትን መውሰድ ይችላሉ። እና እንግዲህ አሁን ላይ የቀይ ባህር ቀጠና በተለይ በውጭው ዓለም ላይ ያለው ተጽዕኖ ተደማጭነት ከፍተኛ ነው። በርካታ ያላን ሀገራት በዚህ ቀጠና ላይ የጦር ሰፈር እየገነቡ የሚያደርጉት የተለያዩ ጥረቶች አሉና የኢትዮጵያ የባህር በር ባለቤት መሆን ለምስራቅ አፍሪካ ቀጠና ምናልባትም ይዞ የሚመጣው በጎ ተጽዕኖ ይኖር ይሆን? በቀጠናው ሀገራት መካከል የጋራ ተጠቃሚነትን አብሮ ማደግን እንዲሁም ሌሎች መልካም አጋጣሚዎችን የመፍጠር አንደምታ ይኖር ይሆን? አዎ እንዴት ነው አሁን ትልቁ እንትን ያለው ቀድም ያው እንደተጠቀሰው በተለይ በጅቡቲ ዙሪያ ይሄ በጣም ስትራቴጂካል የባቤል መንደብ ወሽመጥ የባቤል መንደብ መተላለፊያ በጣም ስትራቴጂካል የሆነ ሩቅ ምስራቅን ከአውሮፓ የሚያገናኝ ስለሆነ ይሄ ሁሉም የሚፈልጉት ይሄ ቢዘጋ በታች በሳውዝ አፍሪካ ዙረህ ነው ወደ እስያ የምትሄደውና ይሄ ስትራቴጂካል የሆነ ቦታ ነው። ስለዚህ ሁሉም እዚህ ጋር ይረባረባል። እኛ አሁን በተለይ በገልፍ ኦፍ ኤደን አካባቢ ብናገኝ ይሄ ደግሞ ይሄ ኤሪያ ሶማሌ ላይ ያለው ችግር ገና ሶማሌ ደግሞ እንደሚታወቀው ገና ሀገር ያልሆነች ሀገር ለ30 ዓመት ተበትና የተቀመጠች ሀገር ነች። እኔ ትንሽ ሪዘርቬሽን ያለኝ ምንድነው አሁን የዘይላም ባህር ብንጠቀም ጥሩ ነው፣ ግን ያልተረጋጋ ሀገር ነው። ወደፊት የሚሆነው አይታወቅም። ፖለቲካ ሁልጊዜ ተለዋዋጭ በመሆኑ ምናልባት
ሶማሌዎች እንደገና እዚህ ያሉት ይሄ ኮከብ ደሞ ዛህም የኔ ኮከብ ነው ካለዛ አራት አምስት ኮከቦች አሉ የሶማሌ እኔ ሳልፈቅድ ይሄኛው ሞቃዲሾ እዛ ላይ መጥቶ ይሄ እኔ ሳልፈቅድ እንተናን ማን ነው ዘይላን ካለማን በኋላ ይሄ ነገር ቢፈጠር ደሞ ከስረን መቅረታችን ነው የሶማሌ ጸጥታ ወሳኝነት አለው እዚህ ላይ አንደኛው የኢትዮጵያ ወደ ማግኛ አማራጭ እሱ ነው እና ይሄ ማለት ደግሞ እንደውም አሁን ኮ ተጀምሯል ቀደም ብዬ እንደውም የገለጽኩት እንትና አለ አሁን ከዘይላ እስከ አዲስ አበባ ድረስ 937 ኪሎ ሜትር አካባቢ ነው አሁን ዲፒ የሚባል ዘይላ ላይ በርበራራይ አሁን ባህር ወደብኛ ዲፒ ወርልድ አለ እዛ 50% ዲፒ 51% ዲፒ ነው 19% ኢትዮጵያ ነች 30% ሶማሌ ነው በእኛ በኩል የተሰጠን ምንድነው ከአዲስ አበባ እዛ ድረስ መንገድ ሰርተን ኢቭን በሶማሌ ውስጥ 250 ኪሎ ሜትር መንገድ እስከ ዘይላ ድረስ አስፋልት መስራት አለብን ይሄስም በዚህ ስምምነት ነው አሁን ያን 19% እንትን ምን ጠቅም ነው ሩቅ ሳንሄድ እዚሁ ምሳሌ ያገኘን ነው ማለት አዎ የሰጠው መቀበል ማለት አዎ የሰጠው መቀበል ስለዚህ ይሄ ጥሩ ነው እንደዚህ ብናረግ ግን ደሞ ሪዘርቬሽን ያልኩት ቅድም እንደነው እነዚህ የሶማሌ ጉዳይ ሁልጊዜ ለምን አንድ መንግስት ያልሆነ አገር ነውና ይሄን ሁሉ ሰርተን ደሞ አንድ ነገር ብንሆንስ የሚል እንትን ስላለኝ ብዙ ጊዜ የምመርጠው እኔ በቀይ ባህር አካባቢ ያለውን ወደባችን ከኤርትራ ጋር ያለውን ግንኙነታችን ራስ ዱሜራን በተለይ ዱሜራ ውስጧን ገብተህ በተያት ለቤዚ ያመቸች ቦታ ነች እኔ ራሷን ቦታዋን ስለማቃት ለባህር ኃይል ቤዚ ያመች ጅቡቲ አይጠቀምበት ኤርትራ አይጠቀምበት እኔ ለኢትዮጵያ ሁለቱን ፈቃደኛ ሆኖ ቢሰጡ ምንም የሚጎዱት ነገር የላቸውም ለጅቡቲም ለትንኛ የሚፈልጉት ነገር መስጠት የምንችልበት ሁኔታ አለ ኤሌክትሪፊኬሽን እንሰጣለን ውሃን እንሰጣለን ወይኛው ውሃ ሄዶ ነው ሲናይ በረሃን ይያለማ ያለው ስለዚህ ይሄ ሰጥቶ መቀበል ማለት በጣም ጥሩ ፕሪንሲፕል ስለሆነ ይሄ ከኤርትራ ጋር ያለንን እንትን እንዴ ያለን ሁሉ ሁኔታ ኤግዞስቲቭሊ ተጠቅመን بنتጠቀም ደስ ይለኛል ካጣን በዘይላም ያለንን ደግሞ ሌላ እዚህ ከጀመርነው ነገር ሊኖር ይችላል ለምሳሌ በኬንያ መጣን እዚህ ጋር ላሙ ነበርን ላሙ ኢትስ አ ሎንግ ትሪፕ ስንት ሺህ ኪሎ ሜትር ነው አንድ ሱ ነው ኢኮኖሚካሊ ግን ምንድነው ምናደርገው ከአፍሪካ ምን ወስደው በዚህ ኢንዲያን ኦሽንን አቋርጠን ምን ወስደው ነገር ምንድነው ምናልባት እንደ ሞዛምቢክ እንትን ስለሚያ ነዳጅ ስለሚያወጡ ከነሱ በዚህ በኩል ሊመጣ ይችላል ይሆን የሚል የላሙ ብዙም አማራጭ ጥሩ ነው አማራጭ ከምንም ይሻላል ግን ብዙም ነደው የኢንዲያን ኦሽን ሆርን ኦፍ አፍሪካን አቋርጠን እዛ እስከምን ይدرس ብዙ ነገሮች አሉና ጥሩ ነው ጠቅላይ ሚኒስትሩ ይሄን ኢኒሼቲቭ መውሰዳቸው እንት ማድረጋቸው በጣም ደስ ይላል ግን ያው እነ የተባሉት ነገሮች በሙሉ ድፍረት ወስደው ቀዳሚ ቢሆኑ ደስ ይለኛል መልካም ጥሩ ሐሳቦችን ያጋራችሁን እንግዶቻችን ምናልባትም ዝግጅታችንን ወደ ማገባደዱ ተቃርበናልና ደው ካነሳናቸው ሐሳብ ጋር ተያይዞ ማስተላለፍ የምትፈልጉት መልእክት ካለ ፒቲ ኦፊሰር አበራ ድሉለርሶ እንግዲህ ሰሞኑን ያ በሚዲያ እንደምሰማው የባህር ሽታ የሚል ዜናዎች ነው የሚተላለፉት ኢትዮጵያ ያለ ምክንያት አይደለም ይሄን ጥያቄ በጠቅላይ ሚኒስትሩ በኩል ለካቢኔያቸው ለምንድነው ስለ ባህር ማናወራው ለምንድነው ባህር እንዲኖር ማንጠይቀው ብለው ጥያቄያቸውን አቀረቡ ጥያቄያቸውንም በጥያቄ መልሰውልኝ አሁን ቀደም ባስቀመጥናቸው ልዩ ሶስት አማራጮች በሰላማዊ መንገድ ከአጎራባች ሀገሮች ጋራ በውይይት ሰጥቶ መቀበልን በመመስመርከው ወደብ ማግኘት አላየም ደሞ ኢንተርናሽናል ህግ የዋሮች ህግ ወይም ደግሞ የወንዞች ህግ እንዳለ ሁሉ በዛ ሁሉ ገፍተንበት በዚህ አካባቢ በቀይ ባህር ላይ ወደብ የምናገኝበት ነገሮች በንግግር ተፈተው ኢትዮጵያ የባህር በር ወይንም ደግሞ ናቫል ቤዝ ይኖራታል ብዬ አስባለሁ። ሌፍተናንት ምንም ያስተላልፉት መልእክት አለ ምናልባት በቀጣይ ትኩረት የሚሻ ጉዳይ? በቀጣይ ትኩረት የሚሻው እንግዲህ ባህር በርን ስናስብ ባህር ኃይልን አብረን ነው የምናስበው ባህር ኃይል አሁን ከስክራች ነው የሚነሳው የገምታለውና ከመጀመሪያ ስናገር የኢትዮጵያ ባህር ኃይል ሲመሰረት ከእንግሊዝ ከፈረንሳይ ከአሜሪካ ሪታየርድ የሆኑ
በቂ እውቀት ያላቸው ሰዎች መጥተው ነው የኢትዮጵያን ባህር ኃይል ባጭር ጊዜ ውስጥ ባህር ኃይል ያደረጉትና እኔ ወደፊት አሁን እየተቋቋመ ያለ ባህር ኃይል አለ። ይሄ ባህር ኃይል በጣም ወጣቶች ናቸው። በጥሩ ስሜት በጥሩ ሞራል እየተገነቡ ነው ያሉት። ወደቡ ተገኝቶና መርከቦቹ መጥተው ግሬሺየስ የሆነ ትልቅ የሆነ የአገር ባህውት የሆነ ባህር ኃይል ተመስርቶ ያን ታላቅነታችን እንዲመለስ እንመኛለሁ። ይሄን ለሚያደርጉ ሁሉ ማካላት ደሞ ምስጋና አቀርባለሁ። እኔ ሳልሞት ትልቁን ባህር ኃይል ትልቁን ኢትዮጵያ ባይ ደስ ይለኛል። አመሰግናለሁ። በዚህ ላይ የዘነጋውት ነገር ቢኖር ለፍራንት አስተዋወሰኝና ባህር ሲባል ባህር ኃይል እንደሚባለው የቀድሞ ባህር ኃይል በዚህ በቀይ ባህር ላይ ብዙ መስዋዕትነት ከፍሏል። በመጽዋው ደብ ላይም ብዙ የባህር ኃይል ተሰውተዋል። በአሁኑ ሰዓት የቀድሞ የባህር ኃይል ሰራዊት ምንም አይነት የራሱ የሆነ ሙዚየም ወይም ደግሞ ያለፉትን ለማስታወስ የተሰጠው ምንም ነገር የለውም። በቀበሌ በክራይ ቤት ውስጥ ተወስኖ ያለ ባህር ኃይል ነው። ቀደም ሲል ተቀመበት የነበረው የባህር ኃይል ማስተናገጃ እዚ 5 ኪሎ አካባቢ ምንም አገልግሎት ሳይሰጥ ቁጭ ብሏል። ጥያቄው ጠይቆ በመንግስት ደረጃ በጠቅላይ ሚኒስትር ደረጃ ጠይቀን ያለን ለማግኘት ፕሮሰስ ላይ ነን ያለን እሱም አልተሳካም። ስለዚህ እኛ የዚ የአዲሱ ባህር ኃይል እርሾ ወይም ደግሞ አጋር ሆነን የምንቀጥልበትን ተነሳሽነታችንን በተግባር አሳይተናል። በእያንዳንዱ ባህር ኃይል እጅ ላይ የነበረውን የመጻፍቶች ማኑዋሎች ለባህር ኃይሉ የሚጠቅሙት ነገሮች ሁሉ ሰጥተናል። በዚሁ መሰረት ሰጥቶ መቀበል በሚለው መሰረት እኛም ያን ንብረታችን ሰጥቶን እንድናለማ የተሰው ጓደኞቻችንን ሙዚየም ሰርተን ለትውልዳውም ላለውን ባህር ኃይል ለማስረከብ እቅድ ስላለን ሬል አድሚራሉ የበላይ ጠበቅ የሆነው ልክ እንደ አየር ኃይል አዛዥ ሜጀር ጀነራል ይልማ ብርዳሳ ለቀድሞ የአየር ኃይል አባላት ድጋፍ እያደረጉና የበላይ ጠበቅ የሆነው እንደሚያደርጉት እሳቸውም ባህር ኃይልን እንዲመለከቱት በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዶቻችን ጥሪያችንና ክብራችሁ እዚህ ድረስ በመገኘት ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጣችሁን በተመልካቾች ስም ከልብ አመሰግናለሁ። እኛም እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ ቀደም ሲል እንደተከታተላችሁት ከቀድሞ የባህር ኃይል አባላት ሌተናንት ፈረደ አየለና እንዲሁም ፒቲ ኦፊሰር አበራ አሰፋ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ከቀይ ባህርና ከኢትዮጵያ መርከቦች ጋር ተያይዞ በርካታ ቁም ነገር አዘል መልእክቶችን አጋርተውናል። እንግዲህ በአጠቃላይ የኢትዮጵያ የባህር በር ወደ የኢትዮጵያ የባህር በር ባለቤትነት ጥያቄ እንግዲህ አጀንዳ ሆኖ ቀርቧል። በቀጣይ እንግዲህ ጠቅላይ ሚኒስትር አብይ አህመድም እንዳሉት በሰጥቶ መቀበል መርህ የወደብ ባለቤትነቷን የምታረጋግጥበት ጊዜ ምናልባትም ሩቅ እንደማይሆን ተስፋ እናደርጋለን። ስለተከታተላችሁን ከልብ እናመሰግናለን።